ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል። ሻሎም የጌታ ቤተሰብ እንዴት ናችሁ? የጌታ ሰላም ይብዛላችሁ። ዛሬ የምናየው ሰምቸው ማላቅ ስብከት የሚል ነው። እኔ በዘመኔ ሰምቸው ማላቅ ስብከት ግን አንዳንድ ወገኖች የነገሩኝ ስብከት ሰምቻለሁ። ስብከቱ በደም ሲሰበክ ሰምቸው የት ቤተክርስቲያን ነው የሚነገረው? እንዲህም ሰብክ ቤተክርስቲያንም አለ ብዬ አላምን። እሱ ምን የሚል ነው? በእግዚአብሔር ጸጋ ስለተደገፍ ከኃጢአት እንደፍላጎት ማረግ ይቻላል ይላሉ አሉ። እኔ ከየት ተነስተኑ በሶስት መንገድ ይሄ ነገር ሊመልሰው ሲጀምር፣ አንድ ሰው ጌታን ሲቀበል የፍላጎት ለውጥ አላደረገም ወይ? ፊልጵ 2:12 እና 13 በልባችን የአዳምና የሰይጣን ፍላጎት ተነስተው ሄዶ የእግዚአብሔር ፍላጎት በመንፈሱ ቅዱስ አልገባም ወይ? ፊልጵ 2:12 እና 13 እንሱ ፍላጎትና ፈቃዱ በልባችን ያረገ ነው አይደለም ይለው። ስለዚህ እንደ በፊት ነው ወይኛ? ሮሜ 6ኛው ምዕራፍ እኮ ትላንት ምትመክበትና ደስ ብላችሁ በክብር ወይም ደግሞ በመኝነትና ባለማቁመትና ጎርት የነበራችሁ የኃጢአት ምኞት አሁን ያሳፈራችሁ ነው ቆንም ይለው። ያ በጣም ቦልድ ሆነን የምናገረው የነበረው ኃጢአት ጀብድነት አሁን ያሳፈረና አልመጣም ወይ አልሄደም ወይ ነገሩ? አን ስለዚህ እንዴት ነው አሁን ኃጢአት እንደፍላጎቱ የሚሉ አማኞች አሉልኝ ምን ይችላል? ሁለተኛው ነጥብ አማኝ ኃጢአት ማድረግ እንደማይችል ሆኖ ነው አይደለም የተፈጠረ? አንደኛ ዮሐንስ 3:9 የእግዚአብሔር ዘር ስላለባችሁ ኃጢአት ልታደርጉ አትችሉም እኮ ነው የሚለው። ስለዚህ የእግዚአብሔር ዘር የለበትም ወይ? እንዴት ነው እንደ ፍላጎት ኃጢአት የሚል የሚችለው? በሶስተኛው መንገድ ግን ላብራራው፣ ይሄ ነገር ከየት እንደመጣ ላብራራው። ማወቅ ያለብን ነገር ይሄ አሮሲዝም ዋቲኮል ሁለት አይነት ትምህርት አለ። በተላላቅ ቴዎሎጂያን አይዲዮሎጂ ወደ ኋላ ተመልሳችሁ 40-50 ዓመት ታገኙት። አሪዮስ የሚል ትምህርት ነበር። አሪዮሲዝም የሚባሉት አስተምሮት አላቸው። እነሱ እነዚህ አሪዮሲዝም ወይ ከአሪዮስ የሚል ትምህርት የተነሱና ኖስቲዝም ኮኒስቲስ የተነሳ ከኖስቲዝም ትምህርት ደግሞ አለ። እነዚህ ሁለት ትምህርት በምን ይስማማሉ? አንደኛ ዮሐንስ የተጻፈበት ምክንያት ኢየሱስ ክርስቶስ አምላክ ብቻ ነው፣ መንፈስ ሆኖ ነው የተገለጠው፣ ስጋ አይደለም፣ ስጋ የረከሰ ነው የሚል አስተምሮ በቤተክርስቲያን አስልከው አስገብተው ነበር። ለዚህ ነው ኢየሱስ ሐዋርያ ጳውሎስ ሐዋርያ ዮሐንስ ነገር አይ ስጋ ለብሶ መጥቷል፣ በአይናችን አይተነዋል። አንደኛ ዮሐንስ 1:1-5 በእጆቻችን አረምሰነዋል፣ አይተነዋል፣ ከኛ ጋር ነበረ፣ የቃሉ ህይወት ነው የምንነግራችሁ፣ ከሱ ጋር ህብረት እንታረጉ እንዲያውም ጥሪ እናቀርባለን ያለው። በስጋ አልመጣም የሚል እነዚህ ግን እኮ ሐዋርያ ይሁዳ ሲነግራቸው እኮ ዋቲኮል መንፈስ የሌላቸው ብሎ ነው ያስተማራቸው። ሐዋርያ ይሁዳ ለነዚህ ሰው ሲነግራቸው ይሁዳ 1:8-9 የእግዚአብሔር ጸጋ መጫወቻ አደረጉት ነው የሚለው። የእግዚአብሔር ጸጋ የኃጢአት መንገድ አደረጉት። ስለ እነዚህ ሰዎች ሲናገር ግን ነምበር 1 ዳግም አልተወለዱም ይላል። ነምበር 2 ሐሰተኛ መምህራን ናቸው ይላል። ነምበር 3 የወደቁ መላእክት እንደተረጎሙ እነሱም የተረጎሙ ናቸው ይላል። ነምበር 4 ውሃ የሌላቸው ደመና ናቸው ይለዋል። ነምበር 5 ከድሮ ከበፊት ለቁጣ የተመደቡ ናቸው ይላቸዋል። ነምበር 6 በፍቅር ማዕዳቸው እነዚህ ሰዎች የሚያበላሽ ሰዎች ናቸው ይላቸዋል። ነምበር 7 መንፈስ የሌለባቸው ስጋውያን ናቸው ይለዋል። ነምበር 9 እነዚህ ሰዎች ጌታን የካዱ ናቸው ይለዋል። ነምበር 10 በጣም በእድላቸው የከፋቸው ያጉረመረሙ ሰዎች ናቸው። ነምበር 10 ለጥፋት የደረጉ ናቸው ይላቸዋል። ይሁዳ አይነበብኩላችሁ አንደኛ ምዕራፍ ያለው ከአምስት እስከ መጨረሻ አካባቢ ያነበብኩላችሁ። አሕዛብ ናቸው፣ ዳግም ያልተወለዱ ናቸው፣ ለጥፋት የተዘጋጁ ናቸው። ሶዶምና ጎሞራ እግዚአብሔር እንደረገመ እግዚአብሔር ደግሞ ለቁጣ አትኮል በጨለማ ታስረው ያሉ መላእክት እንደመደባቸው ለሱ የተመደቡ ናቸው ከበፊትም ነው የሚለው። እንዴት ነው ስለ ቤተክርስቲያን የምናገረው? እዚህ ጋር እነዚህ አለ ይሁዳ 1:8-9 የእግዚአብሔር ጸጋ ወደ ኃጢአት ያመሩት መጫወቻ አደረጉት ይላል።
በቤተክርስቲያን እንደዚህ አይነት ሰዎች አቻላክ ሰምቼ ማላክ ኢየሱስ ከሰምቼ ማላክ የእግዚአብሔር ጸጋ ታዲያ ምን አደረጋል ካላችሁ ቲቶስ 2 ከ11 እስከ 13 የእግዚአብሔር ጸጋ ተገለጠና አለ። አንድ ማዳን አመጣ። ሁለት በዚች ዓለም ይላል እርኩሰት ግፍ ትተን አያችሁ ማዳን አመጣ እርኩሰትና ግፍ በዚህ ዓለም እንድንተው አረገን። አራተኛው በጽድቅ እንድንመላለስ። አምስተኛው በመጠንቀቅ በጥቃቅ እንድንመላለስ ያደርገናል። ከዛ ቁጥር 14 እና 15 ኢየሱስ ክርስቶስም ይሄ የእግዚአብሔር ጸጋ ለአብቁ የሆኑ ሰዎች እንዲያዘጋጅ ነው የተሰቀለው ይላል። ስለዚህ እግዚአብሔር ጸጋ ከኃጢአት ይለየናል፣ ከኃጢአት ያለያይለናል፣ ግፍ እንድንተው ያደርገናል፣ በጽድቅ እንድንመላለስ ኃይል ይሰጠናል እንጂ ኃጢአት የእግዚአብሔር ጸጋ ወደ ኃጢአት ያዳርገንም። ሮሜ 6:14 እስከ 16 ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁም። አያችሁ ጸጋ ኃጢአት እንዳይገዛ በኃጢአት እንድትገዛ ያደርጋል እንጂ ለኃጢአት መንገድ አይከፍትም። ይህ ለምስኪኖች ለማያውቁ ሰዎች በጸጋ እንድትደገፉ ያበረታታል። እግዚአብሔር ማትፈሩ ሰዎች ይህን ምክንያት በመጠቀም ደግሞ ለተለያዩ ሰባኪዎችና አስተማሪዎች ለመጉዳት የተነሳችሁ ሰዎች ደግሞ ትምህርት ይሆንላችኋል። ካልሆነ መጨረሻ ዘመን ለእግዚአብሔር ፍትህን ጠይቃለን። ሰላም ለእናንተ ይሁን።